ሰላም ነው የእኔ አባት? ስራ ፍለገ ጅራብ። በስመ አብ በስመ አብ። ኧረ አቤት ፈቃድ ማደር እያየሁት ይኸውልህ፣ ፈረስ በቦት ፒያሳ ገብቷል። ስራ ፍለገ ጅራብ። እሺ የእኔ አባት አይዞት። ምንድን ነው ይሄ የያዙት? እስቲ ይግቡና ያውሩኝ። የእኔ አባት ይግቡ፣ ይግቡን፣ ይግቡ፣ እስቲ ይግቡ። አይዞት የእኔ አባት። እንደምን አለ የእኔ አባት? ሰላም ነው። እኔ ባላደራው እባላለሁ። ምን ሆነ ነው የእኔ አባት? እስቲ ንገሩኝ። ያው ስራ በተሰባት ወራችን ነው ስራ ተመጣ። እሺ ማዳል በመሰረው ስራ ጠፋ። ስራ ጠፋ። ስራ ይትናግል ከሚሊሊክ እስከ ቀጨኔ ሄድኩ። ቀጨኔ ዞሪ በአዲሱ ጋር በኩል መጣሁ። ከአዲሱ ጋር ፒያሳ መጣሁ። ትናንት ዛሬም አልበላሁም ምንም ነገር። እውነት እግዚአብሔር ምንም ምግብ አልበላሁም። ምን ታደርጉ? ምን ማድረጋቸው? እንዳትጠይቅ ሼም ነው ወጥቷል። ዞን ግሪ አትታም ትናጋን ለምሳሌ ፍቃዱ ከበደ የት ነበር የሚሰሩት በፊት? እሺ እዚህ ማደያ። አሁን ፈርሶ ነው ማደያ? ፈርሶ ፍቃዱ ከበደ። ምንድን ነው ይሄ? ይሄ ይችላል እንዳችሁ ማለት ነው። ኦኬ እዚህ ነበር የሚሰሩት? አሁን ይህን ወረቀት ይዘው ስራ እያፈላለጉ ነው። እዚህ ነበራት እንዳል። አይዞት የኔ አባት። ምን ያህል ጊዜ ሆኖት ከፈቱ ስራ? ሰባት ወር። ሰባት ወር። የት ነው የሚኖሩት? ሚኒሊክ። ሚኒሊክ። ቤተሰቦችዎትስ? ቤተሰብ የለኝም ሞቷል። ብቻዎትን ነው የሚኖሩት? ብቻ ነው። ልጆች የሉ? አንድ ልጅ አለች። ያው ከእሷ ጋር እሷ ክፍለ ሀገር ገብታለች መሰለኝ። አሁን ታዲያ በምን አይነት ሁኔታ ውስጥ ነው ያሉት? ማለት የቤት ኪራይ እየከፈሉ ነው ወይስ? ትንሽ የቤት ኪራይ በአመት አንድ ሰው ክብ የቀበሌ ቤት ሰጥቶኛል። ማድረግ ያሰው በቃ የቀበሌ ቤት አሉት አንደኛው። እሱም በቅርብ ነው ያገኘው። እሱ ማደያ ላይ የሚሰሩት ነዳጅ መቅዳት ነው። ላባጁ መኪና መኪና ማጠብ ነበር የሚሰሩት። ስንት አመቶት ነው የኔ አባት? 10 አመት ነው። እድሜዎት ስንት አመት ነው? 51 51 አመት። በዚህ እድሜዎት ነው መኪና የሚያጥቡት? አዎ። አይዞት የኔ አባት። አሁን ሰዎች ምን እንዲያደርጉልዎት ነው የሚፈልጉት? እርዳታ በቃ እርዳታ ነው። እስከምና ገጠና ምን ትበላለህ? አትያምን መንገድ ሼም እኮ ነው። መኪና ስራ ዛሬ ሰድም ይቀብዳል። ገብቶሃል? በጣም ከባድ ነው። አይዞት። እኔ ቅድም እንደነገርኩት የእኔ አባት ባላደራው እባላለሁ እና እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች እንደርሶ ላሉ ብርቱና ጠንካራ አባቶች አደራ አድርስ እያሉ ይልኩኛል። የኔ አባት እስቲ ቺን ያዘ። የኔ አባት እሺ አባት ሳይብር ያቆልልኝ። አሜን። 10,000 ብር ነች። እግዚአብሔር ይቅና አባት። በርክበት ይቅና። አሜን። ክፉ አይንካ። አሜን። እግዚአብሔር ከአንተ ጋር ይከተል። ያሉ ገብርኤል ይከተል። በቃ አሚን። አያልቅሱ። በማርያም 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 በእግዚአብሔር አያልቅሱ። ይዞት ጠንቃ ይከፋል። በማርያም የኔ አባት በማርያም እሺ፣ አያልቅሱ። በማርያም የኔ አባት እሺ፣ አላልቅስ። በእግዚአብሔር ተው፣ አያልቅሱ። በማርያም አላልቅስ። እግዚአብሔር ያልኩ። አሚን። በማርያም በማርያም የኔ አባት በእግዚአብሔር ምትልባል ገብርኤል ይመርቅ፣ ወደ ይመርቅሽ። አሚን። በማርያም የኔ አባት በእግዚአብሔር በእግዚአብሔር በማርያም በማርያም አያልቅ አያልቅም። እሺ ነው አባት። ልጆችን ይባርክልን አባት። ቀና መንገድ ያጋጥ። ይህንንም ይጨምር ይወይን አባት ያዙ። በእግዚአብሔር ይመርቁ። መመረቅ ብቻ ነው የሚከተለው። መመረቅ ወዲህ መመረቅ አባት
አይዞት በእግዚአብሔር እንደው ዛሬ ቅዱስ ገብርኤል በለተቀን ማለቀሱ ይምላል። አሜን አሜን። ባል ተስይ ይምላል አባት። አሜን። ይከተል ቅዱስ ገብርኤል እግዚአብሔር አብሰመን ንጉስ ይመርቅ። አሜን አሜን። እኔ አባት አይዞት ወቅ እቺኔ መጨረሻ ይጨመር። ይሄ እኔ አባት እቺኔ ያዝ አድባቅቱ ችግር የለም። 25000 ብር ነው የኔ አባት። እሺ 25000 ብር ምን ልበልሽ? ምንም አያስፈልግም የኔ አባት። እኔ አይደለሁም የሰጠሁት ይሄንን ገንዘብ ከኔ ኪስ አይደለም። እሺ የኔ አባት፣ በጣም ብዙ ሰዎች 50 ብር እያዋጡ የ50 ብር ቻሌንጅ ብዬ አዘጋጅቼ እርዳታ ለሚያስፈልጋቸው ሰዎች 50 ብር አዋጣው ነው ይሄንን ገንዘብ ለእርሶ የሰጡትና እነሱን ይመርቋል። አላሰብኩትም። እግዚአብሔር ይምላላቸው። አላሰብኩትም። ያልደሰበ እንጀራ ይስጣቸው። አሜን አሜን። ውስጤ ስለማቁ ነው። አሜን የኔ አባት። ይከፋል። እንደዚህ ቁጭ ብለህ አለምንም ብዬ ተሸክምበት ነው ውስጥ ያለው። አይዞት የኔ አባት። ዶቶ እዚህ ውስጥ ብረት ተሸክመን የምሰራው አለምንም የጥቅለ ብረት ውል ገብቷል። አለምንም ምን ብዬ ነው መልምሎ። አይዞት የኔ አባት። በእግዚአብሔር በቃ በማርያም በማርያም አልቀስ። አሁን እርሶ ማልቀስ አይገባውታል። አይዞት ውስጥ የተዘመ ፕራንኩ አይደለም። እኔ አባት አይዞት። አንተ እዚህ ያቆምልህ እግዚአብሔር ነው ያቆምልኝ፣ ማንም አይደለም። እሱ ነው ያቆመልህ። እግዚአብሔር ነው ሁሉን ያደረገው። ያደረገው እሱ ነው፣ አንተ አይደለም። አዎ እግዚአብሔር ነው መመስገንም ያለበት። እግዚአብሔር ነው ያሰበልህ። ዛሬ በለተቀን እርቦኛል ብዬ ነው ወጣሁ ከቤት። እኔ አባት አይዞት። እኔ ራበኝ። አይዞት። እግዚአብሔር ሙላት አባቴ። እነሱን ባሉበት ይቅናችሁ። አሜን እውነት እውነት ከዚህ በላይ እሱ ይማርቃችሁ። ምንም አልነገርም አባት። በቃ በቃ በማርያም ዳኩ ስትሪ ኮረቦኛ እኮ ዳከመኝ። በቃ አይዞት አይዞት አባቴ አይዞት። አሁን በቃ ያልቅሱ፣ ይረጋጉ። እሺ ይረጋጉ። ምናልባት አሁን ሌሎች ሰዎች እርስዎን መርዳትና ማገዝ ከፈለጉ ስልክ ቁጥር አሉት? ስልክ ቁጥር ከተስልኩ አለኝ። የእርሶ ስልክ 34 47 49 44 44። ማን ነው ስሙ? አቶ አዲስ ውብሸት። አቶ አዲስ ውብሸት። ባንክ አካውንት ሳሉት? አካውንት እንትን አላውቀውም እንጂ አያውቁትም። አዋሽ ባንክ ነው። አዋሽ ባንክ አሉት? አዋሽ ባንክ አሉት። አሁን ይሄ ስልክ ግን ይሰራል? የእርሶ ይሰራል? ደውል ይሰራል። ካርዱን ትንሽ ተበላሽቶ መቀፍ ወገዛል። አሁን ይግዙና ሰዎች ሊደውሉ ስለሚችሉ እኔም እደውልሎታለሁ። ምናልባት ጽፍሎታለሁ። የእኔ አባት አይዞት አይዞት። የእኔ አባት ምናልባት አሜን። ያው ሶፍት ልጨምርሎት። አልቅሱ በማርያም። ምናልባት ሰው ድጋሜ እንደዚህ እርሶ ማገዝ ከፈለገ በዚህ ስልክ ይደውልሎታል። ይሄን ገንዘብ ግን ሌቦችም እንዳይወስዱቦት ጥሩ ቦታ ላይ ያስቀምጡ። እሺ ውስጥ ይክተቱት የእኔ አባት። አይዞት የኔ አባት፣ እንዳይወስዱበት አዳራ ውስጥ ይክተቱ። እንዳይወስዱበት እባክህ። አሀ ዚፕ አለ። አይዞት ይበርቱልኝ፣ ስራም ይገኛል። እሺ የኔ አባት፣ ልጆችን ይባርኩልኝ፣ ካሉ ዘርያን ይባርክልኝ። ልቀፉት ልቀፉት፣ ችግር የለም የኔ አባት። አይዞን እሺ፣ አይዞን እግዚአብሔር ከእርሶ ጋር ይሁን። መልካም ጊዜ። በቃ ቤት ሄደው አረፍ ይበሉ። እሺ እሺ። እኔ አባት ደህና ሁኑልኝ። ቻው፣ መልካም ጊዜ። አሜን አሜን። ይሄን ያዙ ወረቀቱን። እሺ እሺ። ቻው፣ ደህና ሁኑልኝ። ቻው።